የኛ ቤተክርስቲያን ቴዎሎጂካል ግራውንድ ያላት ነች አመሰራረቷ አትንበረከክም ስትንበረከክ እንኳን ቆልፈህ ነው ሁለቱን እንደዚህ አቆላልፈህ ከተቻልክ ትንበረከክ አለ ለምን ከውስጥ በኩል ባውዛው ይበራል ልሳን አልፈልግም ተጸጋ ስጦታ አልፈልግም የመንፈስ ፍሬ ብቻ በቂ ነው በስሜት የሚተረግ ነገር የለም ስሜትም ካለ በመንፈስ ቅዱስ የማያምን በስላሴ የሚያምን አንድም አብያተ ክርስቲያን የለም ሰላም ሰላም የተወደዳችሁ የግሎሪዞን ሚዲያና የቲቲቪ ወልድ ዋይድ ቻናል ቤተሰቦች አድማይ ተመልካች ኢትዮጵያውያን ኤርትራውያን በተለያየ ዓለማት ሆናችሁ ፕሮግራማችንን እየተካፈላችሁ ያስተያየት ሐሳባችሁን እንደዚሁም ደግሞ ምክራችሁን እየለገሳችሁን ከኛ ጋራ እየገሰገሳችሁ ላላችሁ ሁሉ ጸጋና ሰላም ይብዛላችሁ ዛሬም እንደተለመደው በብዙ ባርኮት የምንባረክበት መለኮታዊ ምክርን የምንካፈልበት ይህ የህይወት ገጾች ልዩ ፕሮግራም ወደ እናንተ ተደራሽ ሊሆን ካንድ ከተወደደ እንግዳ ጋራ ነው ተከስተናል አስቀድመን ግን የቻናላችን ቤተሰቦች አብሮ ሰራተኞች ተሆኑ ዘንድ የክብር ጥሪ በዚህ ሰዓት ማቀርብላችሁ ነው እንደማችሁ ፓስተር ካሳሁን ነኝ ሰብስክራይብ ላይክ ሼር በማድረግ አብራችሁን ይሄንን ፕሮግራም ጀምሩ ከጥቂት ከአፍታ ደቂቃዎች ሰከንዶች በኋላ እንመለሳለን ሰላም ይብዛላችሁ እግዚአብሔር አምላክ በብዙ በረከት ይባርካቸው ለምድር በረከት ለትውልዶች በረከት ያደረጋቸው የተለያዩ እንግዶችን እየጋበዝን ወደዚህ የተባረከ የእግዚአብሔር ሐሳብ መገለጫ ማዕከል በመምጣት ለትውልድ በረከት የሚሆኑበትን እሳቤዎች መልከታቸውን የህይወት ተሞክሯቸውን ያካፈሉን በብዙ የባረኩን ይገኛሉና ዛሬም ከመላው ስቱዲዮ ባለሙያዎችና መካከላችን ካሉት አዳሚዎች ጋር ሆነን እናንተ ጋር የቀረብንበት ውድ የእግዚአብሔር ሰው ከልጅነት ጀምሮ የማቀው የምወደው የማከብረው ቄስ በሪሁን ከአሜሪካን ሀገር ቆይታ በኋላ ወደዚህ ወደ አገር ቤት መጥቶ እነሆ በእኛ ፕሮግራም ላይ ተከስተዋልና ቄስዬ እንኳን ደህና መጣ እንደና ቆያችሁኛ አመሰግናለሁ በጣም ነው ምንወድህ በጣም ነው ምናከብርህ ደግሞ ይሄ ትልቅ ፕሪቪሌጅ ነው አንተን እዚህ ቦታ ላይ ማግኘትና እንኳን ደህና መጣህልን እግዚአብሔር ይመስገን እንዴት ነበር አሜሪካ ቆይታ እና ከዛ በኋላ አገር ቤት ስትመጣ አየሩን ለመድከው እንዴት ነው እስኪ እንደበል ለመድከው ጥሩ ነው በጣም ጥሩ ነው ጥሩ ነው ያለው ሁኔታ ያው ማቀው ያገር ያየር አይደል አዎ በጣም ቆንጆ ተቀየረም በፍጹም ፎቁ ብቻ ነው ፎቁ ብቻ ነው አዎ ፎቁ ጻብንዛ ላይ ሆነ ፎቅ አለ በጣም ብዙ ፎቅ አለ አዎ ቆንጆ ነው በጣም ደስ ይላል እስቲ እንየው ቄስ መቼስ ያለ ቡራኬ ቃልና ያለ ጸበል አይጀምርም ልክ ነው እስቲ ቡራኬና ጸበል አንዳች ነገር አርግና ይሄኛውን እንኳን አልተቀመም ብለሃል ነው ውሃ ብቻ ነው ያቀርብነው ሌላ ነገር አላቀርብንም እና ለጊዜው ስለዚህ በቡራኬ ቃል እስኪ እንጀምር ፕሮግራማችንን ለሁል ጊዜውም ቢሆን ከውሃ ውጪ የሚቀርብ ነገር የለም አገን እንዳልከው አሁን በጸሎት እንጀምራለን አድሮ ምን ምን ተምናስታውስከ ይመሰለ አዎ ጸዋ ማህበሮች ውስጥ ሆነን ከዛ ወደ ወንጌሉ ስንመጣ ከዛ በጠላይ የሚደረጉ የጸዋ ማህበራት ስብስቦች በቀጥታ ወደ ውሃ ተቀየሩ ከዛ በኋላ ወደ ውሃ ሲቀየሩ የዛኔ ምንፍቅና ተጀመረ ተባለ ከጠላ ወደ ውሃ የጸዋ ማህበሩ ፕሮግራም ሲደረግ
كذا بنزي سوتش وأنا تتوالى النزي لجوتش سلزي تألا كتبو شجرا لمالتنا تبالى نا نجري تألا متاونا برنداومكو ملكامنتو نا وأهون كوهاوش إلى لمني جينيال ستلين يسون أستاو سهيل ترون يون بارك وستي ودا وين تجينا ندات كايرو إيش هالكايرو مالكايرو إيش صلوات النادرك إيش إيش እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አንድ አምላክ በዚህ ሰዓትና በዚህ ጊዜ ደግሞ ከወገኖቼ ጋራ በመሆን በአንድነት አንተን ልናከብር ከፍ ልናድር ከልባችን ከውስጣችን አንተ እንደምትቀበለው አይነት የሆነ መስዋዕት ይዘን በፊትህ ቀርባለን አሜን እግዚአብሔር አምላክና አባት ሆይ በዚህ ያለውን አገልግሎት የባረከ ስለሆነ إجيه سلالة بزي سفرة مسكانا ناكربال آمين أهون دقمو بمينورن إكزيابيرن بمفراد من نشابة مادرك إكزيابيرن سرا بتلقات أنتن بمفرادنا بمكبر انتن مكاكر انتردان انلم من حال آمين كيزيون هلو تركب بيسو كرستوس آمين آمين Thank you إكزيابيرن مسكين كيسي يلجنة قويتا ناك يكسنناو هيوات كمن غرامت عمتن دقمو سايه بتعم ريفايفاليستنا بماستمار بتعم تامنا له اكزيابيرن قال بتلكت بماستمار تامنا له كزام يكساوستو عينت سيامي سايهوني له የነቢያቱ አይነት እንቅስቃሴ የነቢያቱ የቀሳውስቱ ሲያሜ ቢኖርህም ግን በጣም ተተነብያለህ ታስተምራለህ ሚገርም አይነት ሪቫይቫሊስት ነህ እንዴት ነው ከልጅነት ቅስና ይሄ ደግሞ ያንተ ያገልግሎት አካሄድ እነዚህ ነገሮች እንዴት በህይወቱ ውስጥ አብረው ተዛመዱ ያ አመሰግናለሁኝ እንግዲህ እዚህ እንግዳችሁ አርጋችሁ ስለጋበዛችሁኝ እስካሳሁንም እንደዚሁ ደግሞ ከልጅነት ጀምሬ ነው ከልጅነት ጀምሬ ነው ማቀው ይሄ ጀመጀመ ለታል ሆነ ብትል መልስክ ቀስ ብለህ አረክ እና እግዚአብሔርን የሚወድ ልጅ ነው ሙሉ ስጦታ ያለው ይዘምራል سبكال ياستمرال يصفال بتام حبتام نو هي بتام ميسدنق يغزابير ستوتا نو ليلو دمو تغات تغات مالو نا انزي نغروج بترتنا سمارت بمهون يميمطو سايهونو كغزابير ميسطو ستوتاوچ ناتشو سلازي غيتان نامسكنالن بمنغستو لاي ሰዎችን ዲን ዲያገለግሉ ስጦታዎች ሲታዩ በጣም ደስታ ሊሰማል ልንባርክ ይገባል ልንደግፍ ይገባል ጎዶሎ ብናይ ደግሞ ልንመክር ይገባል ይሄ የክርስቶስ ቤተክርስቲያን ስጦታ ነው እንደዚህ አይነት ወጣቶች ለኢትዮጵያ ቤተክርስቲያን ስለሰጠ ክብር ለእግዚአብሔር ይሁን አሜን ጌታንና መሰክራለን እና እኔ እንግዲህ አሁን እንዳልከው የገጠር ቄስ ነኝ የወሎ ቄስ ነኝ እና ስታይሌም ሁሉ የገጠር ነው ወሎ በሙሉ እንደዚህ ዘናጭ ነው እንዴ በቃ እንደዚህ ነው ሁሉ ወለዬ አ ሱማይ ታወቀ ነው ወሎ ምን ጥያቄ ያለው ምን ጥያቄ ያለው አዎ ታወቀ ነው ስለዚህ ምንድነው እኔ እዚህ አካባቢ ነው ያደኩት ተወልጄ ያደኩት የተወሰነ እዚህ አዲስ አበባ ድግ ያለው እንግዲህ አብዛኛው ደሴ ነው እዛ እንግዲህ እኔ በኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርት ቅዱስ ጥምቀት ቁርባን በቤተክርስቲያኗ ደግሞ ሞትና ትንሳኤውን የፋሲካ ጊዜ ኢየሱስ ሞተ ተሰቀለ ሲባል ሳለቀስ የትንሳኤው ጊዜ ተነሳ ሲባል ለጉደስታ ጋር ምንድነው ስጋው ተስበላ እና የክርስቶስ ሞትና ትንሳኤ በዚህ ታላቅ ቤተክርስቲያን 80 ያደረኩ ዋው
أنا بزج بيت كريستيان بركة ما نين يوم إثيوبياوي إن داعين يو هلو ياعين يو نه. واو. ولتني يو أني بنبرك بكتما بدسي إثيوبيان قلعي بيت كريستيان مكان يسوس نشين بركتو. نا مكان يسوس بيت كريستيان دكمو يسنا ملكوت. تمرت بمعستمر يترجع قط مرتوتشين بمعستمر يمت التاوق بيت كريستيان نج. نا أكباب يالله دوغما يالله أكباب يالله قانونا يالله تلك بيت كريستيان نج نا دلنياني بزيش بيت كريستيان تمرتوست من كشك أجم ما يتشالم ما قوتت ما يتشالم بزيش بيت كريستيان هيدا السلال من كشك أجم ما تمرت لك كياس قبوهان هلا قدرت قوتتم أكتا جامل تاساي بيت كريستيان استني أبدكوت وطعم دلنياني بطعم دس قدنك سلازي بزيش بيت كريستيان ستادق ياقل قلوت تمهرت يمدان تمرتوج ياقل قلوت تمرتوج قدم تكتلات جون تبقى ويستطوان تقنبال تتان نسال بسميت ميترقنا قيل سميتم كال اوقات قطلو سميتم انجي سميت بيتشاون عدقاوست رمي قد فريني ليلو مكينا مالت باك سميت مالت يالو قد مالت عند انجات لمندج طرو ساعت ياسفل لكو ساعت سياقن يو انجاتو ينهد دال يالو انجاتي هون اجي ساعت بزوات قوي بسوا سميت رات سلزي بزي مسارات لاينو لي إخزيابير كالسب ماريا تكوت كأزيا هي ياقل كلوت ري بيبالو بزاق زي ليجوني ملا لاقل كلاي بالو بزاق زي ميبلا ميلم مج أمم ميلم شميز ميلم سماي سات مدرجان نو يا زمان نعم تلزي بزي ما كاكل لو تري إخزيابير الناقل الجل الرين الناقرين بالشام نعم بسوا مسارات وقع ملء بتأمس فينا وهي بزي ما عند ساعات وستو تورط بيعلق على اللب نعم إخزيابير الناقل الجل شو ماركون بدا بنيا بيت كريستيان وست أبني من فسق دوس إنك ناقي أنست هل كيسو تشيني من فسق دوس إنك ناقي يا الكي مسألة بمسارته بس اللازم يامنوا بيت كريستيان بمولو بمن فسق دوس يامنار بمن فسق دوس يم يامن بس اللازم يامن عندم بيت كريستيان يل أسرار لينو ليجوناتو أسرارو بني بعد كوبة بيت كريستيان يهون بتعلقوا بالقدس أرثوذكس بيت كريستيان اللي بيهون يمنفس قدس الممد على جو نيال الممد أقل على سلاين من ليه بنت كوستالو بس سوستايل كالهير كلت بس تكر بمنفس قدس عتامنم بلونه ميدا مدمه بزيان يبنى بركو بزمن كال دنس كال شفر كال تغلبت ومبر كال سبر منفس قدس بانتلا يلم تبرو مين نقرب بزمن وني عدى كوبا بيت كريستيان دقمو كاريزماتيك نج مكان يسو بيت كريستيان كاريزماتيك مالت براسوا كالچر يمنفس قدس اللي بمدن متلما مر مالتنا قد امريكا بنتكوستال كالچر وسي قواد اللم سو بمنفس قدس تبولا ميبالو wrong teaching أدعينا يهونا تمرتن. في أمريكا بنت كوستال كالتشر وسيستم مسجّبة منفس كدوس كاري قارانو. نو هذا اللب. كدوسات مس هفتن أنت دمتو داك علو. سويش خلاي سلمي أنا بوترو. قبتو كأنا ببود. إني بعد كوبا بيت كريستيان بكت داسي أчин. يكذابير منفس موفي أرجع. سويش منفس كدوس مولال. من نام نوم بمسرتو كدوس تبقى جبرو سو منفس كدوس مولال بيجينو. إني بعد كوبا بيت كريستيان مام. سيت مكسو كزيابير كارك ألكي دارار قال بلنو منام. النام منفس كدوس كزياز جبروب يكزيابير كالي يتمارن ياتجن سر سدن عندن هيرو بيتدرجو. كمنفس كدوس قارو منادجو دنقت كتن كسفر منامه توارن لب.
ببيت كريستيان سيركلوس تدي أدركن رايس الناين أدركن قم باغباب هلمس الناين باغباب تميتوش تلم عمدنا باغباب نعم اندال شوف اندال عبد اندال سكر عرقو جنجي مفس كدوسن اندال اللهم عبد يهيتو بيو انجلائت بيت كريستيان مكان يسوس الكلك كليتش اندياوم استماريتش اندياوم اندا كبرو عرقيتش اندياوم بكزيابير قالو قد غار حبرت اندادر كده يدرقيتشو يهيتو بيو انجلائت بيت كريستيان ليلو تشين ليلو تشاباتو تشين جنسانة سا كيسي ماشي ليلو تشاباتو تشين ستاييك اهون انجدي ባሉኝ ያገልግሎት ዘመናት ቆይታዎች ብዙ አባቶችን ብዙ ያገልግሎት ስፍራዎችን እንደ መጎብኘቴም እንደ መገናኘቴም መጠን ሁሉንም ጠይቃለሁ እና አንድ ከተጻፉ ዶክትሪናል የሆኑ ወይም ዶግማዊ እና ቀኖናዊ ስርዓቶች ባለፈ ፈንገጥ ብሎ ወጥቶ ግን ተዳቃይ የሆኑ ያገልግሎት መልኮች ያላቸው አገልግሎት ሲከሰቱ አባረው ወጡልን ብለው ከመካነ ኢየሱስ ይሄ የኛ አይደለም ብለውን አስወጡን የመንፈስ ቅዱስ እንቅስቃሴ ወይም ካሪዝማቲክ የሆነውን ወይም ፔንቴኮስታሊዝም ሙቭመንት ወይም ያንን ለምምድ የኛ አይደለም ብለው አባረሩን በዚህም ጉዳይ ዋጋ ከፈለን የሚሉ በጣም ብዙ ሰዎች አጋጥመውኛል ተቀብላኝ ደግሞ ቤተክርስቲያኒቷ አምናብኝ ደግሞ እነሆ ስፍራ ሰጠችኝ የሚሉ ማጋጥመውኛል እንሄንን ለማንሳት እንጂ በእንዳልከው ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጀምሮ በስላሴ የሚያምኑ ሁሉ በመንፈስ ቅዱስ ያምናሉ በመንፈስ ቅዱስ አሰራር ጉዳይ ብቻ ነው ያልኩት ቄሱ ግን ሳይው ግን ከካሪዝማቲክም ከፔንቴኮስታሊዝም ሙቭመንት ጋራ ከሱነሱ አገልጋዮች ጋራ አብሮንም ይውለው አብሮንም ይተነበየው አብሮንም ያገለግለው እናንተን እያየርኩ ነው ያደግነው አው ጥሩ ሐሳብ ነው ቄሱ ፈረንጅ ስትሆን ፓስተር ላለው ብየነው ቄስ ብለሻል አገርኛ ለማድረግ በጣም ነው ያ ወደዛው ልትጎትተይ ነው እሺ ይሁን ጥሩ ነው ያነሳው ሐሳብ ይሄ ያነሳቸው ሰዎች የግለሰቦቹ እንጂ ቤተክርስቲያኑ ስትራክቸር ላይ ያላቀ አይደለም ኦኬ ግለሰቡ አባረሩኝ ሊል ይችላል ግን የሚገርም ነገር ልንገር ልጆች ሆነን በኢትዮጵያ ቤተክርስቲያን ተቀላላ በኢትዮጵያ ወንጌል ቤተክርስቲያን መካነ ኢየሱስ ሚነሱ ነገሮች ነበሩ ምንድነው የኛ ቤተክርስቲያን ቴዎሎጂካል ግራውንድ ያላት ነች አመሰራረቷ ገባ በሙቀት የተመሰረተች አይደለችም በስሜት የተመሰረተች አይደለችም መካነ ኢየሱስ እቺ ቤተክርስቲያን ኤውል አንድ ጊዜ ልክ እንደዚህ ወጣቶች የኔ አይነት ሃይሊ ፋየር ሙቭመንት ተንቀሳቀሰ ይሄን የማይፈልጉ ደግሞ በድሚያቸው ገፋ ያሉ ሰዎች የለም ይሄ ስጦታ በአግባብና በስርዓት ይሁን የሚሉ ተነሱ ትንቢት ስትናገር በአግባብ ትንቢት እንደቃሉ ማለት ነው ፈውስ ደግሞ ስትፈውስ ጦታ ካለ ሰውየው ከተፈወሰ የሐኪም ማስረጃ አምጥቶ ነው እንጂ ተፈወስክ ብለ ወደ ቤቱ አትስደድ የሚል ተነሳ ጉባኤ ላይ ልሳን ከተናገረ ይተርኩ የሚል እንደቃሉ የሚል ግሩፕ ተነሳ ስጦታውን የሚለማመዱ ግን በአግባብ የሚላል እንደኛ ደግሞ በዚያ ዘመን ፋየር በቃ ሃሌሉያ ዘመን በእምነት ተቀበል ተፈውሳል ይቀጥል የሚል ግሩፕ አለ ሶስተኛ ግሩፕ ደግሞ አለ ልሳን አልፈልግም ተጸጋስ ጦታ አልፈልግም የመንፈስ ፍሬ ብቻ በቂ ነው መለማመድ አልፈልግም የሚል ግሩፕ ታል ሶስት አይታየ አ ለዚህ ቤተክርስቲያኑ ያደረገችው ሶስታችንንም ሰብስባ ትሬኒንግ ነው የሰጠችው በልሳን ስላልጸለይክ ከዘላለም ደህንነት አትወገድም በኢየሱስ ክርስቶስ ማመን በቂ የመንፈስ ፍሬ እንዲኖረው ተበረታተዋል አልፈልግም ካለ ድኗል ሁለተኛው ደግሞ ምን ይላል ይሄንኛውን ለምምድ እታች ያላችሁ ባስጨቀው ወደዚህ ግቡ የሚል ነው
ወደ ማቹሪቲ ግቡ ሊገቡለት አይችሉም እናንተ ደግሞ እነዚህን ታገሱ እነዚህ ደግሞ ትምርት እንዲሰጣቸው ይደረግ ተባል ያ ሰው የኔ ነኝ ታገሱኝ እነዚያ ሰዎች አስተማሩኝ ወጣቶች ጋር ሲስገባ አሁን በደረስኩበት ወጣቶቹ ስታይል ሄዳለሁ ጎልማሶቹ ጋር ማቹር ያረጉት ጋር ሲሄድ ማቹር ሌቭል ለማወር አንፈልግም የሚልም ካለ እኔ ጋር እንኳን አላጋጣ አንፈልግም የሚል እጭንለታለሁ እጭንለታለሁ ልሳንም ይናገራሉ ሶስታችንንም ቸርቻችሁ ነው ብላ ያስቀመጠች ነች አልተከፋፈለችም ቸርቷ ዋው ዳስ ቢዩ ይቺ ቤተክርስቲያን የሶስታችሁም ነች ተብለን ያደግን ለዚህ ነው እንጦጦ ምድር የነቀነቀ ሪቫይቫል ነበር በጣም ለዚህ ነው መካኒሳ ምድርን የነቀነቀ አረቂ ፋብሪካውን ታቀዋል አጋንንቱ እዚያ ጋር ነበር የሚጮሁ ልደታ መካነ ኢየሱስ አምስተኛ ፖሊስ ጣቢያ ነበር የሚጮሁ እኔ ካየኋቸው ነው ነገር ወለጋ ብትሄድ ወደ ምዕራብ እንዴት ያሉ ቄሶች በጸጋ ስጦታ የሚያገለግሉ አሉ ወለጋ የኔ ያለቆች ሀገር ነው ታቃለ አዎ ያለቆች ሀገር በመፈሳይም አባቶቼ ናቸው አዎ ፋይር ይሆኑ ስጦታ ያላቸው ቄሶች ናቸው ያሉት ግለሰብ በቤተ ክርስቲያኑ አደንባል ሄድም ካለ አፈንግጦ ሊሄድ ይችላል እንጂ በመንፈስ ቅዱስ ጸጋ ስጦታ እናምናለን በአግባብ እንዳድግ አርጋው ልክ አግብተው ነው ያሳደጉ ድንቅ ስንት አመት ላይ ቀሰስክ ልጆኔ ነው ንቀሰስኩት ቅጭባመት ወንጌላዊ ሆንኩኝ ከዚያ ቄስ ሆንኩ ከዚያ የወንጌል መምሪያ ዳይሬክተር ሆንኩ የቲዮሎጂያን አለቃ ሆኛለሁ የሲኖዶስ ፕሬዚዳንት የሰሜኑ ጠቅላላ ሆኛለሁ እና አመተ ምህረቱ ረጅም ነው እድሜ ልትቆጥር ነው አይደል እሱን እኮ ፈልጌ በተዘዋዋሪ መንገድ ምን አለ ብትረዳኝ ትንሽ ነው የምትበልጠኝ ምንም አላሶራል ከኝ ለምን እንደዚህ ብዙር አው እንደዚህ ገና ብዙ ስራ ስላልኝ ቁጥራል ለካ አይቀራው አው ቁጥራል ያው በመንፈሳዊ ዓለምም ታቃለ ደግሞ እርጅና አይፈቀድም በፍጹም ሽምግልና ነው የሚፈቀደው አልከደው እና እኔ ሁለቱም የለብኝም ለነገር የለብህ እኔ ሁለቱም አይመለከተኝ የሚገርም ነው የ አንዱ በህይወት ውስጥ ብዙ ነገሮችን እንዳለፍክ ከአገልግሎት ተሞክሮች ከመስክርነቶች ሰምቻለሁኝ እና ጫማ የሌለበትም ልብስም ምግብም የሌለበት ዘመን ታልፎ የቅስናው ዘመን ከዛ እንደገና የከተሜነቱ ዘመን እንደገና የውጭ ሀገር የጉዞዎቹ በትራቨል የምታያቸው ኤክስፒሪየንሶች እነዚህ ሁሉ ነገሮች ሆነው ህይወትህን እንደው ባጭር ቃል ግለጸው በትባል ህይወትህን እንዴት አድርገህ ትገልጸዋል ህይወት አገልግሎት እና ልምዶችህን ባጭር ቃል ግለጸው በትባል ህይወትህ እንዴት ይገለጻል ወጨብ አስቸጋሪ ቤት ስራ ነው ግን ምንድነው ያገልግሎት ህይወት ባደጉት ሀገሮችና በደህ ሀገር እኔ በሁለቱም ላይ ተመላልሻለሁ
ዓለም አቀፍ ጉዞ አርግ ያለው አውሮፓ ምናልባት 30 ጊዜ ይሆናል ለዚህ እንኳን በሚዲያ መናገር ደስ አይለኝም ተመላ አሜሪካን ሀገር ብዙ ሀገር የአፍሪካ ሀገሮች ብዙ እጃለው እዚህ ደግሞ የኛ ካስማራ ጀምሬስ ተሞያሌ ተወልካ ጀምሬስ ታረር ኮንፈረንስ አዲስ አበባ ሁሉም ኮንፈረንስ ላይ አማኑኤልም ሳይቀረኝ ማንንም ሳይቀረኝ እና ስዞር ሳገለግል ያደኩት ከልጅነት ጀምሮ ግን ምንድነው ለሁለት ልክፈለው ብዬ ነው ሐሳቡን አንተ ያነሳው እኔ በገጠር በዚህ ሀገር የነበረኝ አገልግሎት ምልህ ያው ጥሪ ነው አገልግሎት ጥሪ ነው ችሎታ አይደለም እንደው ለሁንም ስለተባለ አይቆድ ረጅም ዘመን ቀርቶ 3 ቀን አይቆይም በኪንግ ደሙ ላይ አፈርተ ደሜ ነው የሚያበላ ተጫዋታው ነው የሚያስወጣ ገባ ጸጋ የሚባለው ነገር ለሊትና ቀን ወደታች ስለሚፈስም ስንደክም ያበረታናል ስንዝል ያበረታናል ስንሳሳት መልስ ያረጋናል ገባ እና ወጣትነት ዘመን አሳልፍ ያለሁኝ እንዴ ቲኔጅ ሆኜ ነው አገልግሎት የጀመርኩት የመረሁት ያስተባብርኩት ብዙ ሰው ለእግዚአብሔር መንግስት ከዚያ ጀምሬ ነው እና በዚህ በደሃ አገሮች አው ዛ ራሱ ሲባልም ሁሌ እኔ ደሴም ስመጣ አቃለሁኝ በዛ በኩል እንግዲህ እስከ የት ድረስ ነው ብዙዎቹን የወሎ ስፍራዎች አገልግየባቸዋለሁኝ እስከ ውጫሌ ምናምን የሚባሉት እስከዛ ድረስ እና ያቺ በሪሁን ነበር የምትባለው አው ቀጠን ስለምል እንትን ነበር ሰውነቴ ቀጭን ነበር መጣበታል ወደሱ እሺ እና በዚህ ስታገለግል ያው የውስጥ ያለው ጸጋ ስለሚነቃነቅ ነው የሚጠሩ አገልግሎት እና በዚህ በነበረኛ አገልግሎት ከባድ ነው ምቾት የለም ምግብም እንደ ልብ የለም በኋላ እንደዚህ መነቃነቅ ስትጀምር ክፍለ ሀገር ምናምን ስትሄድ 250 ብር ይሰጣሃል 300 ብር ይሰጣሃል ወይ አማኔል ስንት ነው የሰጣችሁኝ 500 ነው 500 ነው 300 ኧረ ተው እኛ ዳጎስ ያለ ነው የሰጠነ እስቲ አጣራለሁ እሱ ችግር የለም እሺ ረሳን አሁን ያ ብዙ መጣና አይ ቆይ ቆይ እና እንደሱ ነው ምለ ስናገለግል የኖር ነው ደስ ብሎ ይነበረ የውነት እኔ ማገለግለው እግዚአብሔር ደግሞ በቃ ከዚያው ካለው በከደሴ የአውሮፓ ጥሪ መጣ ከደሴ ከዚህ አሜሪካ መታገልግል የሚሉ ደግሞ ጥሪ መምጣት ጀመረ ፊት ደሴ ያለው አገልግሎት እንዲሰፋ አዲስ አበባ ላይ ይሉ ይነበረ ምን ያሰፋልኛል እኔ ዛ ሞልቷል የሚያሰፋልኝ ወራ ይሏል ቦረናል ማን ነው ስሙ ጃማል አላማጣል አሁን ያልከው ውጫሌ ያለ ውርጌሳል መርሳል ደሲያል አምባሰላል የጆል ምን ይሰፋልኛል ተዚህ በላይ አዲስ አበባ ነው እንደሚያሰፋልኝ ለምን ትሉ አዲስ አበባ የሚሄደው ሌላ ነገር ከፈለኩ ሱቅ መክፈት ነው ህዝብ ማገልገል ከሆነ አገሬ ህዝብ አለ የአዲስ አበባ ሰው ማገልገል ነው ያለብኝ ኮልፊን ነው ማገልገል ያለኝ ቦሌ ያንተ ሰፈር ባንዴ እኔ ግጥር ነኝ እስካሁን ይሄ ሰፈር ባን ነው ይሄ ጃክሮስ ይባላል የረር ጃክሮስ የረር መምጣት አለብኝ እንዴ ለማገልገል በቃ እኔ አገሬ ላይ በቂ ነው በሱ ስታይል እኔ ኖርኩት የውነት እኔ በሱ አካየር ነው ኖርኩት ከዚያ ለማቀፍ አገልግሎት ጀመረ ሰወጣም ስገባም አሜሪካ መኖር መጣ የሚገርም በደሃ ሀገርም ኢየሱስ ጌታ ነው በሀብታሞች ሀገርም ኢየሱስ ጌታ ነው አስቸጋሪ ነው ምልህ ችጋር ከመስበር ያስወጣል የችጋር የሚባሉ በሽታዎች አሉ በሰውነት ላይ የሚፈጥሩት ችጋር አላግቶ የጣለው መጋቢ ወንጌላዊ ነብይ በችጋር መካከል ቆሞ ማገልገል የሚባለው ራሱን ይቻላል በጥጋብ ሀገር እህል በሚደፋበት አገር ኮትና ሱሪ በሞላበት አገር እዚህ ቁብ ሲደርሰን ነው መንገዛው ተሚስት ጋር ተማክረ ድርድር አርገ ድሮ ማለት ነው አሁን እንኳን እንደ ልብ ይመስለኛል አላቀም አሁን ያላችሁበትን ተነግረኛል አሁን ያላ እና የጥጋብ ደግሞ በሽታ አለ ሰው ሲበላ ሲጠጣ ሲመቸው ሳንቲም ኪስ ውስጥ ሲሉ እሱ አላግቶ የጣላቸው ሰዎች አሉ ያላጋው መጋቢ አለ ያላጋው ማን ነው ቄሶችን እንኳን አይነካም ቄሶችን አይነካም ጥጋብ በሽታ አይነካም ወንጌላዊውን ያላጋዋል ገብቷል
ኢትዮጵያውያን አገልጋዮችን እንኳን አይነካም ጥጋብ ግን ጀነራሊ እንትን ለማለት ነው እና ስለዚህ ወደ ኢትዮጵያ ስለመጣ ባትነካካ ባልነካካው እንደሱ ብዬ አይ ስለዚህ የጥጋቡንም በሽታ በጥንቃቄ ማለፍ ያስፈልጋል ብዙ የእግዚአብሔር ሰዎች አፈር ድሜ የበሉት በጥጋብ ወራት ነው ችጋሩ ብዙን አስተግቶታል ካራክተሩ ነው ዳሜጅ ያደረገው ካራክተሩ ዳሜጅ ይሆናል የበታችነት አርገብግቦ ይጥለዋል ማይፈልገውን እንዲሆን ያደርገዋል ማይፈልገውን ሳቅ እንዲስቅ ያደርጉታል ችጋር ደንግጦ እንዲያገለግል ያደርጉታል አንድ ሰው ከደነገጠ ጥይት ይተኩስልህ አይችልም አንድ ሰው ከደነገጠ ፑልፒት ላይ ሲቆም ዲፌንስ ነው እንጂ ፕሮቺንግ አይደለም የደነገጠ ፐርሰናሊቲ አደገኛ ነው በፋይናንስ የደነገጠ ሞራሉን የሚያስደነግጥ ይሄ በችጋር ዙሪያ ያለ እሱ የሚፈጥረው እንትን ጥጋብ ደግሞ አለ የጥጋብ በሽታ በሁለቱም ሰዎች ጥንቃቄ ያስፈልጋቸው እግዚአብሔር ያያል አሜን ዋው ዋው ስለዚህ በሁሉም ኢየሱስ ጌታ ነው ያለው አሜን በጣም የሚገርመው አንድ የሚባል አባባልም ነበር ከካስታውስከው አሁን አገልጋይ አይራበው አገልጋይ አይጥገብም እና ደሞዙ ፊክስ ሲደረግለት በሽማግሌዎች ወይም በቤተክርስቲያን መሪዎች እንዳይረበውም እንዳይተርፈውም እንዳይጎድለውም የሚባል አይነት ልምዳው ያባባል ነበርና እነዛን ነገሮች ስሰማቸው ነው ያደኩት አንድ ለምን እንግዲህ አንተ እንዳለፍክበት በእኛም ዘመን እንኳን አሁን ከናንተ ዘመን በኋላ እንኳን የተነሳ ነው እኛ እንኳን ጫማ ተቀዶ ከስር በኩል በክረምት ስንሄድ ስንረግጠው ውስጡ እንትን አርገንለት ማለት ነው ካርቶን ካርቶን በእናንተም ዘመን ነበር እንዴሱ ካርቶን የታገኝተንኛ ካርቶን የታል እና ካርቶን ይደረግለትና ከዛ ስንረግጠው ይገባና ውሃ ይይዛል እና ስትረግጠው ምንም ይልህ እና የራሱ ያዝንላል ራሱ ራስን ይያልከው ነው የምትሄደው እንጂ እሱ ከስር ሆኖ ይላል እና እኔ አሁን ስዘል ውሃዎችን ምናምን ነገር ክረምት ሲሆን በስታይል ነበር ከዚህ ጋር ዛሽ ጋዘለል ምናምን ስል በስታይል ምን ነው ይመስለው ውሃዋን እንዳረግጥና ከዛ በኋላ ካርቶኗ እንዳትስብ ነው እና ያንን ዘመን አልፎ ደግሞ ስትመጣ እንዳልከው ያ ሰዓት ላይ ትልልቅ ሰዎች ቤት ስትገባ የሚስማ ስሜት ፈረንካ ያላቸው ሰዎች ቤት ስትገባ ጫማ አታወልቅ ነገር አትንበረከክም ስትንበረከክ እንኳን ቆልፈህ ነው ሁለቱን እንደዚህ አቆላልፈህ ከትቻል ከትንበረከክ አለ ለምን ከውስጥ በኩል ባውዛው ይበራል ጫማ ሲገለበጥ እና ያልከው ነገር በጣም ከባድ ነው ሁለቱንም ባላንስ አድርጎ የሚሄዱ ጉዳይ በነዛ ሁሉ ውስጥ ስትታልፍ ያ ሁሉ ተአምራቶች አንዴ የተናገርከውን ልናገርና አንድ መዝሙርም ያንተ መዝሙር ስላለ እሱን እንድትዘምር ፈቅድልሃለሁ ዳንኤል ካንበሳ ጉድጓድ አመለጠ ካንበሶች መካከል ወጣ አንበሶች ጉድጓድ አድሮ ወጣ ይያላቹ ተሰብካላቹ በጣም ይደንቃቹዋል በሪሁን ከወሎ ብለ አንተው ራስህ ያልከው ነገር ነግረውኛል እና ከዛው እስቲ በለው አላስተውስኩት አቤት አላስተውስከው እዛው ደስ ይነገሩኝ ከወሎ ቆነጃጅት መካከል አምልጦ በሪሁን መኖሩ ከዳንኤል ያንበሶች ጉድጓድ ተአምራት በምን ያንሳል እና እኔ ድሮ የተአምር አይደለም ያልከው እንደዛ ብሏል ብለዋል ያ በርግጥ መለ በየቀኑ የእግዚአብሔር ተአምራት ባይኖር የእግዚአብሔር እጅ ባይኖር የለንም እኔ ጧጧት ሁሉ ስነሳ በጣም ተደንቄ ነው የምነሳው ገልጅነት የጀምሮ ጧት ስነሳ ቦዴ መነሳቴ ሁለተኛ ሲስተሜ ደግሞ አክቲቭ ሆኖ
لكزيابير مدرنم لمغزات ماننت يزو منساتي ميسات اي نجر بتام نو ميغرب This is really amazing ሶስተኛው አላማ የሚባል ነገር አለ የኔ አላማ መንግስተ ሰማይን ወደ መሬት መጎተት ነው ስራይ የተፈጠርኩ ለሱ ነው የገሃነም እንደጮች ደግሞ ማበላሸት ማስቆም ነው አሜን ይሄ ህይወት በማይንድ አይሰራ ከደንበኛ ትምህርት ቤት ወረቀቶች በማጠራቀም አይሰራ ናቹራሊ ስማርት በመሆን አይሰራ የገሃነም እንደጮች ማበላሸትና ማስቆም በየቀኑ ተአምራዊ ኃይል ያስፈልጋል አሜን መንግስተ ሰማይን ወደ መሬት ጎትቶ በሰዎች ህይወትና ኑሮ ላይ የዘላለም ርስት ባለቤት ማድረግ ሰውየው እሱ ደግሞ በዘላለም ርስት በመሬት ላይ ባለው ሰራተኛ እንዲሆን ማድረግ አቅም መፍጠር ከዚያ ቀጥሎ ትውልዶችን ሁሉ ወደሚያድንበት አቅጣጫ የሚሄድ ሰውዬ ሰራተኛ ነኝ እኔ እስራኤል ይሄ ያለ ታምር አይሞከርም ለከና አሁን ያነሳሁት ፓርት በጽድቅ መኖርና ለመኖር ጉዳይ ላይ ነው በጽድቅ ለመኖር